ከሱ ጓሮ ላይ ያው የተለያዩ አትክልቶች የተለያዩ የከብት መኖችን እያየን ነው። ያው ይሄንን የተለያየነው ነው የአትክልት መኖ እንትን የከብት መኖ ከኛ ማሳሌና ከኛ ጓሮ ላይ እንዴት መስራት እንደምንችል ያው በደንብ አይቻለሁ ተረድቻለሁ። ከዚህ በኋላም እኛ ላይ በጣም ሰርተን ለማሳየትና ለማስጎበኘትም ዝግጁ ነን እንሰራለንም። ከዚህ ላይ ያው የከብት መኖች አሉ እነ ሮደስ እንደ ሳስፓኒያ እንደ በቃ የተለያዩ እንትኖች ዝርያዎች አሉ። እነሱን አይተናል። ያው ከኛ ከጓሮችን ለሚደን መስራት እንደምንችል ነው ያየነው የተማርነው። ስታዩት ምን ተሰማችሁ? ከዚህ በፊት በዚህ ደረጃ እንደነዚህ አርሶ አደር የከብት መኖ አለማለማት ምን አይነት ቁጭት ፈጠረባችሁ? ቀጣይስ? እኔ ያው እንዳየሁትኝ ያው በጣም ነው የተቆጨረው። እስካሁን ድረስ ምንም የሰራነው ስራ የለም። ግን ከዚህ በኋላ እኛ ይሄንን ትምህርት ወስደና ይሄንን ካየን በኋላ ያው በየአካባቢያችን ላይ ስድስቱንም የከብት መኖ ልናዘጋጀው እንትን ሞከራን ወስዳለን ብያለሁ።